የአሃዱ ቤተሰቦች፣ ይቺው ኢትዮጵያ የምንላት ውድ አገራችን በታሪኳ ብዙ ነገሮችን አይታለች። የኢትዮጵያ ታሪክ በጦርነት ውስጥ በብዛት ያለፈ ነው። አብዛኛው ታሪኳ ጦርነት ነው። አክሱም ላይ የቆሙት ታላላቅ የሰው ልጅ የሐሳብ ምጥቀትን የሚያሳዩት ሐውልቶቿ፣ ላስታ ላሊበላ ያሉት ብርቅዬ ኪነ ሕንፃዎቿ፣ ጎንደር ያሉት ዕውቀትና ጥበብ የፈሰሰባቸው ቤተ መንግሥቶች፣ ሐረር ከተማን በግንብ አጥር ያደማመቋትን የጥበበኞች ሥራን አፍ አውጥተው እንዲያነጋግሩን ብንጠይቃቸው ብዙ ነገር ያወጉናል። ዛሬ የምትገኙት ኢትዮጵያውያን በነጻነት ኮርታችሁ እንድትኖሩ እጅግ ብዙ ዜጎች ደምና አጥንታቸውን ሰጥተውላችኋል ይሉናል። ለእኛ ሲባል ብዙዎች ሞተውልናል፣ ተጨፍጭፈዋል። ለዚች አገር ልዕልና መሥዋዕትነት ከተከፈለባቸው ታሪካዊ ቦታዎች አንዱ አሸንጌ ከሚባለው ቦታ ላይ ነው። ዛሬ በኢትዮጵያዊ ስንክሳራችን የምንዘክረው ፋሽስቶች የፈጸሙትን አሰቃቂ የአሸንጌ እልቂትን ይሆናል። ጥበቡ በለጠ ነኝ። በርካታ የታሪክ ጸሐፊያን የኢትዮጵያን ታሪክ በልዩ ልዩ መጻሕፍቶቻቸው ሲገልጹ የብዙ መሥዋዕትነት ምድር መሆኗን ነው የገለጹት። ለምሳሌ አንጀሎ ዴል ቦቻ የተባለው ጸሐፊ ዘ ኢትዮጵያን ዋር ወይም የኢትዮጵያ ጦርነት በተሰኘው መጽሐፉ ሀበሾች አገራቸው በጠላት እንዳትያዘባቸው ለሕይወታቸው ፈጽሞ አይሳሱም የሚል ሐሳብ ያለው ጽሑፍ አስፍሯል። ላ ሳቫ የተባሉት ታሪክ ጸሐፊ ደግሞ ባሳተሙት ኢትዮጵያ አንደር ሙሶሎኒስ ሩል ወይም ኢትዮጵያ በሙሶሎኒ አገዛዝ ስር በተሰኘው መጽሐፋቸው ኢትዮጵያውያንን በጦርነት አሸንፎ መግዛት አዳጋች መሆኑን ገልጸዋል። ፔትሮ ባዶሊዮ የተባሉት ታሪክ ጸሐፊም ባሳተሙት ዘ ዋር ኢን አብሲኒያ ወይም ጦርነት በአብሲኒያ በተሰኘው መጽሐፍ የኢትዮጵያ ሕዝብ ለቅኝ ገዢዎች ብሎም በጦርነት ሊይዟቸው ለመጡ ሁሉ ፈጽሞ የማይንበረከኩ መሆናቸውን ብዙ ማስረጃዎችን እየጠቀሰ ጽፏል። የኢትዮጵያን ታሪክ በሥርዓት የጻፉ እናትና ልጅ አሉ። እነርሱም ሲልቪያ ፓንክረስትና ልጇ ፕሮፌሰር ሪቻርድ ፓንክረስት ናቸው። እነኚህ እናትና ልጅ ጦርነት በኢትዮጵያ ውስጥ ያስከተለውን አስከፊ ገጽታ ከማየታቸውም በላይ የኢትዮጵያ አርበኞች አገራቸው ኢትዮጵያን ከቅኝ ገዢዎች መንጋጋ አላቀው ለመላው አፍሪካ ተምሳሌት ሆነው ለነጻነት ለተደረገው ትግል ሁሉ አርአያ መሆናቸውን ጥልቅ በሆኑት የጥናትና የምርምር ጽሑፎቻቸው ገልጸዋል። የኢትዮጵያን ታሪክ በውብ ብዕሩ እየጻፈ ታሪክን ለትውልድ በሚገባ ያስተላለፈ የኢትዮጵያ ተወዳጅ ልጅ ጳውሎስ ኞኞን ማንም አይረሳውም። ጳውሎስ ኞኞ የቆምንበት ምድር ደም የፈሰሰበት፣ አጥንት የተከሰከሰበት፣ በጅምላ ዜጎቻችን ያለቁበት እንደሆነ ብዙ አንብቦ ሰፊ ጥናትና ምርምር አድርጎ ባሳተማቸው ግዙፍ መጻሕፍቶቹ ገልጾልናል። ጋሽ ጳውሎስ ኞኞ ውድ የኢትዮጵያ ልጆች አሸንጌ ላይ ሲያልቁ የአሸንጌ ውልቂት ብሎ የሰማዕታትን ታሪክ ለእኛ አስተላልፏል። ጳውሎስ ሲገልጽ መጋቢት 23 ቀን 1928 ዓ.ም የኢትዮጵያ ወታደር እህል ከቀመሰ 36 ሰዓታት አልፎታል ይላል። በዚህም ተጉላልቷል፣ ደክሟል። አሁንም ቢሆን የኢጣሊያ አውሮፕላኖች ከማይጨው ጦርነት የተረፈውን እየተከታተሉ በቦምብ ይደበድቡታል። ያ የደከመና የተኩላላ ሰራዊት ወደ አሸንጌና ወደ ኮረም እንዲሄድ ታዘዘ። ራስ ስዩም
ሰራዊታቸውን ይዘው ወደ መቀሌ እንዲጠጉና ኢጣሊያን እንዲወጉ ታዘዙ። መጋቢት 25 ቀን ከንጉሱ ጋር የነበረው ሰራዊት ወደ አሸንጌ ጉዞውን ጀመረ። ይህ ሰራዊት ጥቂት መድፎች ይኖሩት እንጂ አብዛኛው ህዝብ ቁስለኛ ነበር። ይህን በመርዝ ተቃጥሎ የሚመለሰው ሰራዊት የጎዳው የጠላት ጦር ብቻ ሳይሆን በኢጣሊያ ገንዘብ ተታለው የሸፈቱ የአገር ውስጥ ሽፍቶችም ጭምር ነበሩ። ይህ የደከመ ሰራዊት እየተንገላታ መጋቢት 26 ቀን 1928 ዓ.ም አሸንጌ ደረሰ። አሸንጌ ኮረብታማ የሆነ ደን የሌለበት ገላጣ ቦታ በመሆኑ ሰራዊቱ ያን ስፍራ ቀን ለማሳለፍ ፈርቶ በደን ውስጥ ተሸሽጎ ቀኑን አሳለፈ። የሰራዊቱ ሐሳብ ያን መከላከያ የሌለው ሜዳ በሌሊት ለማለፍ ነበር። ሰራዊቱ ደን ውስጥ ተሸሽጎ ባለበት ጊዜ የኢጣሊያ አውሮፕላኖች መጥተው ወረቀት በተኑ። የተበተነው ወረቀትም እኛ የምንፈልገው ንጉሡን ነው እንጂ እናንተን ወታደሮቹን አይደለም። ከእናንተም ጋር ጠብ ስለሌለን ማታ ማታ አርፋችሁ እየተኛችሁ ቀን ቀን በብርሃን በሰላም መጓዝ ትችላላችሁ፣ አነካችሁ የሚል ነበር በአውሮፕላን የተበተነው ጽሑፍ። ይህን ከኢጣሊያ የተበተነ የሰላም ወረቀት ያየው የኢትዮጵያ ሰራዊት ከተሸሸገበት ደን እየወጣ ጉዞ ጀመረ። ሰራዊቱ ከጫካው ወጥቶ ከሜዳው ሲደርስ የአውሮፕላን ማጉረምረም ሰማ። ወዲያውንም አውሮፕላኖቹ ደርሰው ቦምብ ይጥሉበት ጀመር። ቶማስ ሄሊ የተባለው ጸሐፊ እንደሚገልጸው ከሆነ ለመጀመሪያ ጊዜ ከተጣሉት ቦምቦች አምስቱ አልፈነዱም ይላል። ሲቀጥልም ሰራዊቱ የሚጓዝበትን የምዕራብ አቅጣጫውን ትቶ ወደ ምስራቅ ሸሸ ይላል። ቀጥሎም አላወቁም እንጂ በምስራቅ አቅጣጫ ሰራዊቱን እየተከታተለ እንዲፈጅ የታዘዘው አንደኛው ክፍለ ጦር በመምጣት ላይ ነበር ብሏል ጸሐፊው። በሜዳው ላይ በተበተኑት ሴቶች፣ ቁስለኞች፣ ስንቅ በጫኑ ከብቶች ላይ የዚያን ዕለት 73 ቶን የሚመዝን ቦምብና የመርዝ ጋዝ ተጣለ። መትረየስ ተኳሽ አውሮፕላኖችም 10 ሜትር ድረስ ዝቅ እያሉ በመትረየስ ይፈጁት ጀመር። ኢትዮጵያውያኖችም በዚያ ቦታ ከሰማይ ጠላታቸው ጋር በሚያስነንቅ ጀግንነት ተዋጉ። በካፒቴን ፋብሪ የሚበረውን አውሮፕላን ለመጀመሪያ ጊዜ ከጣሉም በኋላ ይቀናቸው ጀመር። ያን የደከመ ሕዝብ ለመጨረስ 150 አውሮፕላኖች እየተመላለሱ እንዲደበድቡ ታዘው ነበር። ከነዚህ መሃል ኢትዮጵያውያኖቹ 28 አውሮፕላኖች መጣላቸውን ጣሊያኖቹ አምነው ጽፈውታል። የአሸንጌ እልቂት እንዴት ነበር ብሎ መጠየቅ ይቻላል። ከራሳቸው ከኢጣሊያኖቹ እንስማው ነገሩን። በአውሮፕላን አብራሪነት ይዋጋ የነበረው አሌክሳንደር ፓቮሎኒ የተባለ የኢጣሊያ ፓይለት የተናገረው ዴስፔራታ በተባለው መጽሐፍ ውስጥ ተገልጿል። እንዲህ ይላል፣ በጦርነት ውስጥ ገብቶ መዋጋት ያስፈራል፣ ያሰጋልም። ከሩቅ ሰማይ ላይ ሆኖ ቦምብ እየጣሉ መዋጋትም ብዙ ሬሳ አያሳይም። በሰማይ መንገዳችን ምንም ተከላካይ ወይም መካች፣ ከመሬትም ምንም አስጊ ነገር ስላልነበር ዝቅ እያል እንበር ነበር። አሸንጌ ባለው በኢትዮጵያ ጦር ላይ ከመሬት 10 ሜትር ከፍታ ድረስ ዝቅ ብለን ሰራዊቱን በመትረየስ እንፈጀው ነበር። በቦምብ ስለምንደበድበውም ያ ትውልድ ፈጽሞ ማለቁን ተረዳን። የኢትዮጵያ ሰራዊት የረጨንበትን የመርዙን ጋዝ ለመታጠብ አሸንጌ ሐይቅ ዙሪያ ከቦ አገኘነው። አውሮፕላኖቻችንም ዝቅ ብለው በመትረየስ ቶክስ ያደረሱበት እልቂት የማይረሳኝ ነው ይላል ጸሐፊው። ማርሴል ግሪውሊም በመጽሐፉ እንዲህ ይገልጻል፣ ከማይጨው ጦርነት የተረፈው የአበሻ ሰራዊት አሸንጌ ላይ ተሰበሰበ። አውሮፕላኖቹ ከአሸንጌ ሄደው በዚያ ለተሰበሰበው የኢትዮጵያ ወታደር ወረቀት በተኑ። ይህን ወረቀት ያነበበ የኢትዮጵያ ሰራዊት በብዛት ወጥቶ ከሜዳ ላይ በደረሰ ጊዜ 150 የኢጣሊያ አውሮፕላኖች ደርሰው
በቦምብ ደበደቡት በመትረየስም ፈጁት አንዳንድ በየጥጋቱ የተደበቀ የቀረ የኢትዮጵያ ሰራዊት እንዳለ በማለትም የመርዝ ጋዝ ተረጨበት ሰራዊቱ እንደ ቅጠል ረገፈ እያለ ጽፏል። ያ ጀግና ህዝብ ዘመናዊ መሳሪያ በማጣቱ ብቻ ዘመናዊ መሳሪያ ለያዘው ጠላቱ ማላገጫ ሆነ። አውሮፕላን አብራሪው የሙሶሎኒ ልጅ ቪቶሪዮ ሙሶሎኒ በመጽሐፍ ውስጥ እንዲህ ጠቅሷል። ተኩሼ ኢላማዬን ሳልመታ ስቀር በጣም እበሳጫለሁ። በበረራዬ ላይ ሁልጊዜ ትዝ የሚለኝና የማስበው በአሜሪካውያን ፊልም ውስጥ ያየሁት ነገር ነው። ከአውሮፕላኑ ላይ ቦምብ ጥልና የጣልኳቸው ቦምቦች የሚያስነሱት የቃጠሎ እሳት ሰማይ ድረስ እየተዥመለመለ ሲመጣ ደስ ይለኛል። አንዳንዴም በየመንደሩ ላይ ቦምብ ስጥል እነኛ ከጭቃና ከሳር የተሰሩ የአበሻ ጎጆች እንደ ምኞቴ ተሳክተው በቃጠሎቻቸው ብዛት አያስደስቱኝም ይላል። አያስደስቱኝም ማለቱ ከፍተኛ ቃጠሎ ተነስቶ የሕንፃዎችን መደርመስና የእሳት ነበልባል አያወጣውም ማለቱ ነው። በፊልም ውስጥ እንዳየው ማለት ነው። ይህ የሀያ ዓመት ጎረምሳ ቪቶሪዮ በመጽሐፉ ሌላ ገጽ ላይ ደግሞ እንዲህ ይላል። በአውሮፕላን ዙሪያውን ከበን እየዞርን በጥይት ስንቆላቸው 5000 ያህል ኢትዮጵያውያን በአንድ ጊዜ ይረግፋሉ። እነሱም የሚቃጠሉበት ጭስ ተመልካች ካለበት ሰማይ ድረስ ይደርሳል። አንድ ጊዜ በኦሮሞ ነገዶች ላይ ያደረስኩት እልቂት ትዝ ይለኛል። በጣም ብዙ ሆነው ተሰብስበዋል። በመሃላቸው ጥቁር የለበሰ ሰው አየው። ከዚያ ስብሰባ መሃልም አንድ ከባድ ፈንጂ ቦምብ ጣልኩኝ። ያ የተሰበሰበ ሕዝብ እንደ ጽጌረዳ አበባ ክፍት ብሎ ሲረግፍ አየው። እንዴት ደስ የሚል ነገር ነው በማለት ይኸው የሙሶሎኒ ልጅ ጽፏል። ካሸንጌው እልቂት የተረፈው ሰራዊት መጋቢት 27 ቀን ጉዞውን ወደ ኮረም ጀመረ። ሰራዊቱ ኮረም ለመድረስ ጥቂት ሲቀረው የኮረም ከተማ በኢጣሊያኖች መያዘዋን ተሰማ። ከዚያም ተመልሰው በላስታ በኩል ወደ ደሴ ለመሄድ አሰቡ። ቀን ቀን ተኝተው እየዋሉ ሌሊት ሌሊት ይጓዛሉ። ይህ ሰራዊት እየገደለና እየሞተም ሚያዝያ 7 ቀን ንጉሡ ካሉበት ከቅዱስ ላሊበላ ከተማ ደረሰ። ውድ የአሃዱ ቤተሰቦች፣ የኢጣሊያ ፋሽስቶች ኢትዮጵያውያንን በዘር፣ በሃይማኖት፣ በጎሳ፣ በልዩ ልዩ ጉዳዮች ቢከፋፍሏቸውም ግን ሲጨፈጭፏቸው ሁሉንም አንድ ላይ ነበር። ኢትዮጵያም ዛሬ እዚህ የደረሰችው ብዙ ልጆቿ፣ ብዙ ትውልዶቿ በታሪክ ውስጥ ለአገራቸው ለኢትዮጵያ ልዕልና ሲሉ ራሳቸውን መሥዋዕት በማድረጋቸው ነው። እኛም የዛሬዎቹ እነሱን ታሪካቸውንም እያነሳሳን ለዛሬም ኑሯችን ስንቅ የሆነን ዘንድ እንጠቀምበት። መልካም ቀን።